አሰላሙ አሌይኩም ወረህመቱላሂ ወባረካቱ ውድና የተከበራችው የፊዳከቱ ተከታታዮች እነሆ ኒፋቅና ሙናፊቆች የሚለውን መጽሐፍ ጀላችው ቀርብ ያለው ክፍል ስምንት ትንሽ ድምጤን ጉፋን ስለያዘኝ አፉ በሉኝ የሙናፊቅ ባህርያት ጽኑ እምነት በመልካም ስነምግባር ይገለጣል በኒፋቅ የተበከለ እምነት ደግሞ እኩይ ባህርያትን ይወልዳል እውነተኛ ንጹህ እምነት ከልቦና የጸረሰ እንደሆነ የግለሰቡን ስነ ምግባር ያሳምራል አምልኮን ያሱባል ምክንያቱም እምነትና ስነ ምግባር ቀጥተኛ ግንኙነት አላቸውና እምነቱ ወደ ሙሉነት ሲቃረብ የግለሰቡ ስነ ምግባር እየላቀ ይሄዳል በተቃራኒም እምነቱ በኒፋቅ ሲበከል ደግሞ ስነ ምግባሩ በምናፍቃን ባህር ይዋጣል የስነ ምግባሩ አለማማር የግለሰቡን የአቂዳ የዲን ችግር ይጠቁማል ለዚህም ነው ኢስላም ስነ ምግባር የኢማን የአቂዳ ውጤትና መገለጫ መሆኑን ያስተማረው በበርካታ ቁርአናዊ ነቢያው ያስተምሮች ይሄንኑ አብራርተዋል ለአብናትም ከአቡ ሁሬራ ረዲላሁ አንሁ ያስተላልፈውን ቆጣዩን የመልእክተኛውን ስለ ላሁ ሌ ወሰለም ሀዲስ ማየት እንችላለን ከአማኞች መካከል ድኑ ይበልጥ ሙሉ የሆኑ ከመካከላችሁ በስነ ምግባር የተሻለ ነው ትርሚ ዘግበውታል ሀዲሱ ኢማንነት ስነ ምግባር ቀጥተኛ ትስስር እንዳላቸው ይጠቁመናል። የአንዳንዳቸው አንዳዳቸው ኢማን ከልብ የጸረሰ በንፋቅ የተበከለና በምላሳቸው ላይ ብቻ የተገደበ ነው ስለሆነ ሚዛ አይነቶቹ ሰዎች ስነ ምግባራቸው የላሸቀ ነው ተግባራቸውም ደግሞ አስከፊ ነው ሙስሊሞችንም በተለያየ መልኩ ያስቸግራሉ የሰላምን አየር ያደፈርሳሉ የአላህ መልእክተኛ ሱለላሁ ዐለይሂ ወሰለም እነኝህን ወገኖች የምነታቸው በመላሳቸው መሆኑን በመጥቀስ እንዲህ ይመክሯቸዋል እናንተ በመላሳችሁ ያመናችሁና እምነት በልባችሁ ያልሰረጸ ወገኖች ሆይ ሙስሊሞችን አትሙ ገመናቸውን ማትከታተሉ ገመናቸውን የሚከታተሉትን አላህ የእርሱን ገመና ይከታተለዋል አላህ ገመናቸውን የተከታተላቸው ደግሞ በቤቶቻቸው ውስጥ እንኳ ቢሆኑ ያጋልጣቸዋል አቡዳውድ ተገበውታል በዚህ ሀዲስ ሐሜትና ገመናን መከታተል በምላስ ብቻ ያመኑ ወገኖችን የእኩይ ባህሪያቸው መገለጫ ሆኖ ቀርቧል የእምነትና የባህሪ ቁርኝትን የመልክተኛው ሰለላሁ ዐለይሂ ወሰለም ንግግር በዚህ መልኩ ይበልጥ ያስረዳናል እንዲህ ሄላሉ ዲንና ይሉይታ አንድ ላይ የተቆራኙ ናቸው አንደኛው የከሰመ እንደሆነ ሌላኛውም ይከስማል ጦብራኔንና ሐኪም ዘግበውታል አንዳንዶች እምነት እንዳላቸው ቢናገሩም እምነታቸው ነጸብራቅ በባህሪያቸው ላይ አይታይም ባህሪያቸው አስከፊ ነው ምግባራቸው እኩይ ነው እምነታቸው ከእኩይ ምግባራቸው አላቀባቸውም ባህሪያቸውን አላገራውም እየፈጸሙ የሚገኙትም ከእምነታቸው አንጻር ነው እምነታቸው የተበከለ በመሆኑ ተግባራቸው ጸያፊ ሆነ ችግራቸው ከእምነታቸው ይመነጫል ተግባራቸው የሚያንጸባርቀው ይህንኑ ነው አላህ ሱብሐነ ወ ተአላ ትክክለኛውን እምነት እንዳላቸው እየተናገሩ እኩይ ምግባርን የሚፈጽሙትን አይሁዳንን ቅልወቅሷቸዋል እንዲህም ብሏል ሙሐመድ ሆይ አማኞች እንደሆናችሁ እምነታችሁን እምነታችሁን የማያዛችሁ ነገር ምን ያህል የከፋ ነው በላቸው ል በቀሯ አንቀጽ93 ሙሉ እምነት የስነ ምግባርን ሙሉነት ይወልዳል በኒፋቅ የተበከለ እምነትም የሙናፊቅ ባህሪያትን ንፍቅናን ያስከትላል ስለሆነም ስነ ምግባር የእምነት ቀጥተኛ ውጤት ነው ሙናፊቃኑም እምነታቸው በኒፋክ በመበከሉ በርካታ የሙናፊቅ ባህሪያትን ያሳያሉ እነኝሁ የምናፍቃን ባህሪያት በቁርአን በሀዲስ በስፋት ተጠቅሰዋል በማስከተል ደግሞ የምናፍቃንም መለያ ባህርያትና መገለጫዎች በዝርዝር ባህርያትና መገለጫዎች በዝርዝር እንቃኛለን አምልኮን የሚፈጽሙ ለታይታ ነው ከምናፍቃን ባህሪያት መካከል አንደኛው በጎ ተግባርን ለታይታ ለሰዎች ለመታየት ሲሉ መስራት ነው ሙናፊቃኖች በሰዎች ዘንድ ክብርና ሙገሳን ለማገኘት ይጥራሉ ስለሆነም መልካም ስራን የሚተገብሩት የአላህ ውዴታንና ፍቅርን ለማገኘት ሳይሆን ሰዎች እንዳዩላቸውና እንዳይሰወሩላቸው በማለት ነው ሌላው ቀርቶ ሶላትን የሚሰግዱት እንኳን እየተሰላቹ በሰዎች መታየትን ግባቸው በማድረግ ነው ይህንኑ ባህሪያቸውን አላህ ሱብሃነ ወተዓላ እንዲህ ገልጿል ሙናፊቃን አላህን ሊያታልሉ ይሞክራሉ ግን እርሱ ነው አታላያቸው! ለሰላም ታም የሚቆሙት እየታከታቸውና ለመታየት ሲሉ ብቻ ነው አላህንም ተቂት እንጂ አያወሱም አኒሳ አንቀጽ 142 በጎ ስራ መስራትም ብቻውን በቂ አይደለም እንዲህ ሙናፊቆች ለዩውልይ ሳይሆን ለአላህ ተብሎ በፍጹም ቅንነትና ታማኝነትን ኢህላስ መስራት ይገባል ለታይታ የተሰራ ስራ ሁሉ በአላህ Subhanahu ዘንድ ምንም እንዲያ ስለማያስገኝ ልፋቱ ከንቱ ድካም ነው በሰዎች ለመታየት ሲሉ ገንዘባቸውን ለሚለግሱ ሰዎች አላህ Subhanahu Wa እንዲህ ብሏል ገንዘቡ ለዩልኝ የሚለግስ ሰው ምሳሌ ከላዩ ላይ አፈር እንዳለበት ድንጋይ ነው ኃይለኛ ዝናብ ሲያገኘው አፈሩን ከላዩ ላይ አጥቦ ሌጣውን ይተዋል እንድህ አይነት ለጋሾች በየትኛውም ስራቸው ሊጠቀሙ አይችሉም አልበቀራ 264 ለታይታ ሰው አፈር ባለበት ድንጋይ ተመሰለ ዲንጋይ ህይወት አልባ ነው ላዩ ላይ ያለው አፈር ደግሞ ህይወት ያለው ተክልን የሚያበቅል ነበር ሆኖም አፈሩ ደግሞ አፎን ሆኖም አፈሩ በኃይለኛ ዝናብ ታጥቦ ተወሰደ ዲንጋው ብቻውን ቀረ ምናፍቃኑ የፈጸሟቸው መልካም ተግባራት በራሳቸው መልካም ምንዳን ያስገኙ ነበር ሆኖም የሰሩት አላህን አስበው ምንዳውን ከጅለው ሳይሆን ለታይታ ብቻ ነበር በስራቸው ሳይጠቀሙ ቀሩ የፈጸሙት መልካም ስራ ከአላህ ዘንድ ተቀባይነት አጣ ምክንያቱም ሀብታቸውን የለገሱት ቀድሞውኑ ለታይታ ሲሉ እንጂ በፍጹም ውዴታ የአላህን ፍቅር ለመጎናጸፍ አልነበረም እናም ተቀባይነትን አሳጣቸው ይህንኑ አላህ ስብሓንሁ ወተላ እንዲህ ይገልጸዋል የለገሱት ሀብት ተቀባይነት እንዳይኖረው አልቀፍት የሆነው እና በመልእክተኛው በመካዳቸው ሶላትን እየተሰላችሁ እንጂ የማይሰግዱ እየጠሉ እንጂ የማይለግሱ በመሆናቸው ነው አተውባ ሃንገጽ 54 አው ሙናፊቃኑ በአላህና በመልእክተኛው ላይ ጥርት ያለ እምነት የላቸው የትልቁን ይፋቅ ባለቤቶች ደግሞ ጭራሹኑ ክደዋል! አሊያም በጥርጣሬ ስር ናቸው እየተሰላችሁ መታየትን ብቻ ልመው ነበር እየተሰላችሁ መታየትን ብቻ ልመው ነበር የሚሄዱት ገንዘባቸውንም የሚለግሱት እየጠሉ ነበር ስለሆነም ተቀባይነት አጡ አላማቸው ለሰዎች የሚሰጡት እንዲያዩቸውና የሚናገሩትን እንዲሰሟቸው ነበር ከውጭ የሚያውላቸው ሰዎች መልካም መስራታቸውን እንጂ በልባቸው ያለውን ንያ ያውቁም ትንሣኤ ግን አላህ ስብሐ ወደ ስለሚያገልጣቸው ምስጥራቸው ሁሉ በአደባባይ ይወጣል ጁንዱብ ኢብኑ አብደላህ ኢብኑ ሱፋያን ረዲየላሁ አንሁ አላህ መልክተኛ ላ ላህ አለ ወሰለም እንዲህ ማለታቸውን አስተላልፈዋል ለይውልኝ የሰራ በእለተትንሳኤ አላህ ያጋልጠዋል ለዩውልኝ የሰራም አላህ በእለተት ንሳኤ ሚስጥሩን አደባባይ ያወጣል ቡሃሪን ና ሙስሊም ዘግበውታል ስለሆነም ለዩሊ ሲሉ መልካምን የሰሩት ሙናፍቃን በቀጣዩ አለም መልካም እንዲያናጡ በሰዎች ለመታየት አልመው የነበረውን ቢሆን በአደባባይ በመጋለጣቸው እርሱን እንኳ ተነፈጉ ለታይታ ሲሉ መልካም ተግባራትን የመስራት ባህሪያቸው ለውድቀት ዳረጋቸው እንሻ አላህ በክፍል ዘጠኝ ቃላቸውን ያፈርሳሉ ሲታመኑ ይክዳሉ ሲናገሩ ይዋሻሉ በሚለው ርዕስ እንገናኛለን ወሰላሙ አለይኩም ወረህመቱ ወበረካቱ